ብስሚላህ ዋአልሐምዱ ልላህ አሰላቱ ሰላም አላ ረሱላ ሰለም እንደገና ተመልሰናል እና አላህ ስብነሁ ወተላ ነቢዩን በማንኛውም ቦታና ሁኔታ አሳልፎ እንደማይሰጣቸውና አላማቸው እንደማይወድቅ በቅርብ ታሪካቸው እማኝ ማረጋገጫ ይሰጣቸዋል ማለት ነው ኢላ ተንስሩ ሀ ረሱል ይህን መለእክተኛ የማትተባበሩትና ከእሱ ጎን ሁናችሁ ጥላቶችን የማትታገሉ ከሆናችው እናንተ ምስጋን ይንሳችሁ እሱ ግን ረዳታ ያጣም ጌታው ይረዳዋል ጌታው የሚረዳው ለመሆኑ ደግሞ ፈቀር ነሰረሁ አክረጀሁ ለዚነ ከፈሩ ታንየ ትነይን እነዛ ከሃዲያን የሆኑ ወገኖች ሙሽሪኩ ልዓረብ ሁለት ፍሬ ሁነው እሱና አቡበክር ጋር ብቻ ታትውልድ አገራቸው ባወጧቸውና ባባረሯቸው ጊዜ ተከታትለው ነበረ አገኙበት ቦታ ሊገሏቸው ያነየ ማን ነው ያዳነውን እንጂ ይላል አላ ስብን ወተላ ናሳቸው ወዳጃቸው አቡበክር ጋር ሄዱና አቡበክርም ቀደም ብለው እንደ ሌሎቹ ሂጅራ ለመሄድ ያስቡ ነበረ ልሂድ ሲሏቸው ቆይ ስቲ አንተስ አንተ እንኳ ቆይ ይሏቸው ነበረ እነ ዑመር ሁሉ ሁደዋል በሙሉ እነ ዑስማን እና እና የዛ ጊዜ አሶህባ ያ ረሱላላህ እርሰው ጋራ ለመሄድ ይሆን የሚቆጥቡ ሲሏቸው አርጁ ዛሊክ ይሄን ነው ተስፋ ማደርገው አሏቸው በመጨረሻ አላህ Subhanahu Wa ወቅቱ ደርሷልና አንተም ካሁን በኋላ መሄድ ትችላለህ አላቸው ያነ ጥላቶቻቸው ለልጭ ለብሰው ዙሪያውን ቤቱን ከበው እየጠበቁ ነው በተጠንቀቅ በዛ ሁኔታ ተንቅልፋቸው ተነስተው ሲያውት ዙሪያውን ጥር በጎረምሳ ተከቧል ቤቱ ማለት ነው ያነ በሩን ከፈቱና ሻሃቲ ሉጆ አሸዋ አንስተው ፊታችሁን ይክፋው ብለው እንዳልረጩባቸው ሲረጩባቸው እንዳሉ እንዳገዳ ቁሞ ያ ሁሉ ጎረምሳ በቁመናው ሰመመን ወሰደው እንቅልፍ እንዲያዘው ሰው በቃ ራሱን አያቅም ተገትሮ ጨፈቃ መስሎ ዝም ብሏል እሳቸው እንደ ማሽላ እንደዚህ እየገፋፏቸው በማካከላቸው ሰንጥቀው አልፈው ወደ አቡበክር ቤት ሄዱ ማለት ነው ማን ነው የሚያደርገው ይህ እንግዲህ አንዲ ሰው ጥላት ዙሪያውን ከቦት እንደገና ቢያንስ እንኳን ምናልባት አዘናግቶ ሳያየው ሾልኮ መሄድ ሊኖር ይችላል ግን አሸዋ አንስቶ ሻቲል ብሎ ሰዎች ላይ መርጨት በአሸዋ ጥላት እንግዲህ የታጠስታ ፍንጫ የታጠቀ ጥላት አሸዋ በመርጨት ይቋቋሙታል አላህ ግን ለሰበቡ ነው ውጣ ስላላቸው እንጂ እሳቸው ሁልጊዜ ያውቃሉ አላ ያለው እንደሚሆን እና ዝም ብለው ሾልከው መሄድ ሲገባቸው እንዳውም የዘነጉትን ሰዎች ለማንቃት የፈለጉ ይመስል አሸዋ ረጫቸው ማለት ነው አሻዋም ሲረጩም አልሰሙም በቁመናቸው እንቅልፍ ወስዷቸዋል እና ኢብሊስ በእድሜው አንድ ቀን እንቅልፍ ወስዶ ተያቅም የዛ ቀን ብቻ ተቋደሰ እንቅልፍ ይባላል በረካ ደረሰው እሱ ተዛ ቀድሞ የነቃው እሱ ነው ራሱ ላይ እንደ አሸዋ አገኘ ይሄ ከይሲ አባራነት ሄደ ማለት ነው ስብናላህ ከዛ ሁሉም ሲያይ ምንም ነገር የለ ሁለት ሰው ነበረ በቤቱ ከዳዳ ይተዋል የተኛው አሁን ሲያው አንድ ሰው ነው የተኛው አልይ ናቸው እዛቸው እቃውን አማናውን አድርሰ ተሁለት ቀን ተውስ ቀን በኋላ ተመጣለ ብለዋቸዋል ኋላ በሩን ከፈቱና አልይን የተደ ጓደኛ ሲሏቸው እኔ ምናቅላቸኋለሁ የተኝቸ ነበረ ይው እንዳያቸው ይነዋሉ ከዛ በኋላ ሁሉም እንግዲህ ምንጉር ተፈጠረ ተብሎ ውጣ ተፈጠረ ከተማ በሙሉ ተናጠ አመለጠ እኮ ሰውየው ተባለ እንዴት የት አኛ ማዝሆነን የትም ሄር ብቻ ፈልጉ በያቅጣጫው ተባለ ና ትእዛዝ ተሰጠ ያ ሁሉ ጀግና እንግዲህ በፈረስ ላይ እየወጣ በሰሜንም በደቡብም በምስራቅም በምዕራብም አሉ በተባሉት ያ ከተማ መውጫ መንገዶች አንዴ አሰሳ ተያያዙት ማለት ነው እሳቸው ያው ጓደኛቸውን ይዘው ቀስ ብለው በልጅነታቸው ፍየው ሲጠብቁ የሚያውቋቱ አሻ ነበረች ሄ ሄዱ ሲስተማቸው ምክንያቱም መንገድ ከሄዱ ያቃሉ ወደት እንደሚሄዱ ሱሐቦችም ብዙዎቹ ወደ መዲና ሄደዋል ማለት ስለተሰማ ወደዛው ይሄዳል ማለት ስለሚያውቁ አቅጣጫውን ቀየሩ ወደ መዲና ለመሄድ ወደ ጅዳ ነው የወጡት በጅዳ ተጠምጥመው ቀይ ባህር ዳርቻ ሄደው በቀይ ባህር ዳርቻ ማንንም በማያቀው መንገድ ነው ለመሄድ ያቀዱት ማለት ነው ያንንም ደግሞ ቦታውን ብቻ ሳይሆን ግዜውን ራሱ ቀየሩት ማለት ነው ምክንያቱም ወዲያው ትኩሱን ወደ መንገድ ከገቡ ፈላጊ ይመጣል ይደርሳል ስለ የአግርግር ውስጥ የሚበርድ ድረስ ቃሩ ተውር የሚባል አለ በዚህ በሹመይሲ በኩል እዛ ጋራ ላይ ትንሽ እንትና ዋሻ እዛች ዋሻ ሄዱና አቡበክር ጋራ ገቡ ማለት ነው እዛ የገቡና ተደበቁ የቀረ ነገር የለም እነሱ ያልፈተሹት ነገር የለም እዛ መጥተው ነበረ ያም እንግዲህ የተለያዩ መንገዶችን አስሰው ሲያጧቸው በዚህ ፍጥነት በአጭር ጊዜ እንዴት ርቀው ሊሄዱ ይችላሉ እዙ ከተማ አካባቢ ተደብቀዋል ማለት ነው አሉና እንደገና የከተማ ዙሪያ አሰሳ ደግሞ ተያያደ በዛ አሰሳ እዛ አሉበት ቦታም ድረስ መጡ ማለት ነው እና እነሱ ውስጥ ናቸው ጥልቀትም የላት ደግሞ ቦታዋ በጣም ወተፍ ያለች ነገር ናት እዛጅ ተቀርቅረዋል እነሱ መጥተው እላያቸው ላይ አሰፈሰፉ እና እዚ ገብቶ ሊሆን ይችላል ሲሉ እግራቸው አወቅር እንደዚህ ቀጥ ብየሳይ እግራቸው ጫፍ ብቅ ብቅ ብሎ ይታየኛል አሉ በላያቸው ላይ ተንጠልጥለው ማለት ነው እግራቸውን በደንብ ለማየት ጎንበስ ቢሉ እግር መንገዱን እኛንም ያገኙን ነበር አሉ የሚጠልቅ ነገር አይደለም ወደ ውስጥ ይህ ጊዜ ለውአና አና አህደውም ነዘረ ላ ርጅለህ ረአና አልኳቸው አሉ ቀስየለነቢ ደግሞ ያወራሉ እና አሁን እኮ እግራቸው ቢያው ሊያውን ይችሉ ነበረ ሲል ከቢትነይን ቢትነይን ኢላሁ ታሊቱሁማ አሏቸው ስብሓናላህ አንተ እንዴት እንዲትላለ ብለው ተቆጡኛ አሉ እና ሁለት ባልደረቦች ነን እኛ ሁለት ባልደረቦች ሶስተኛ ጠባቂያችን አላህ ነው ስለዚህ አላህ የሚጠብቃቸው ሁለት ግለሰቦች እንዴት በጥላት ይገኛሉ ብለ ታስባለህ እኛ እኮ አሻ መተን የገባ ነው የጌታን ትእዛዝ ለማክበር ነው እዛ ግቡ ብሎ ስላለ እንጂ ባዶ ሜዳም ላይ ቢቀመጥ እሱ ታላላ አያዩኝም አሉ የማናቸው ጥንካሬ ማለት ነው እንዳሉትም እዛ ቁመው ተገትረው አስተውለው እዚህ ገብቶ ይሆናል ሲል እዚህ እንዴት ይገባሉ ቢገቡ መኖሮ በዛ አካባቢ ዱካው የረገጡት አሸዋ ያስታወቅ ነበረ እንደገና በዋሻው አፍ ላይ ወዳአሁኑ በቅጽበት ሸረሪቶች ድርተውበት ተጋርዷል ማለት ነው ይህን ነበረ ቢገቡ ተባላ እዛ ራሳቸውን በራሳቸው አስተባብለው ትተው ይሄዱ ተስፋ ቆርጠው ማለት ነው ያን እንግዲህ እግራቸው ስር የነበሩትን ሰዎች ለማየት ምን ከለከላቸው ወይ ቦታው ባይሄዱ ኑሮ አላገኟቸውም ይባላል እዛ ቦታ እንግዲህ ለመጨበት የሚችሉበት ደረጃ ላይ ከደረሱ በኋላ አላህ በታምር አዳናቸው ናቸው የዛ ጊዜ አድኗል አይደለም እንዴ? ቀርነ ሶረሁላህ አላህ ስብሓናሁ ወተላ መለክተኛውን ረድቷል ኢድ አክረጀሁ ከፈሩ እነዚ ካሃዲያን የሆኑ ወገኖቹ ጥላቶቹ በአወጡት ጊዜ ታገሩ ባባረሩት ጊዜ ታኒ የትነይኒ አሃድ የትነይኒ ከሁለት ግለሰቦች አንድ ሁኖ ማለት ነው እንግዲህ ሁለት ሰው ጥላት መከላከል ይችላል አገር በሙሉ እሱ አንድ ሁለተኛ አቡበክር ናቸው ሌላ ሀይል የለም በዛ ደረጃ ሁለት ግለሰ ሁለት ፍሬ ሆነው ውስጥ ተቀርቅረው ታሁን ታውን አዩን አላዩን እያሉ በሚጨነቁበት ሰዓት እኔ አደለሁም እንዲ የታደግኳቸውና ያዳንኳቸው ይላል አላ ስብን አሁን ግን በሺ የሚቆጠር ሰራዊት እያለው አንዳንድ ሙናፊቅ ቢቀር ምን ይጎዳል የዛ ጊዜ ግን ሁለት ፍሬ ሆነው እኔ ደብቂያቸዋለሁኝ ይላል ኢዝ ሁማ በዛች ትንሽ ዋሻ ውስጥ ተወጥፈው ኢ የቁል ሊሳብሄ ለባልደረባው ባለ ጊዜ ይላል ለጓደኛው ማለት ነው ላ ተህዘን አይዞ አትፍራ አትዘን እናላሃ መአና አላህ ኮከኛ ጋር ነው ባለ ጊዜ ያን ልክ እንዳለው አዎንኔከንተ ጋር ነይ ብዬ የሰወርኩትና የደበኩት ያዳንኩት እኔ መሆን የተረሳ እንደ ይላል አላ ስብን ወተላ እና አባባላቸውም ታሪካዊ ቃል ስለሆነች ሰጀላት አላህ በቃሉ ማለት ነው ዲ አቡበክር ናቸውና ተጨነቁ ሰዎች እንግባ እንሰልል እስከ መጨረሻ ድረስ ምናሉ አንዱ ይገለግላል አንዱ ሞግባና ፈት በዛ ሁኔታ ላይ ያሉ ይሄን ይሰማሉ ቃለ ምልልሱን በቃ ሊገቡ ነው እኮ አገኙን እኮ ምናምን ይሏቸዋል በጆሯቸው ጠጋ ብለው ስበሉ ባካ አንተ ማባሉ ከቢትነይን ላሁ እኛ ሁለቱ አልደረቦች ነን ሶስተኛ ጠባቂያችን አላህ ነን አላህን አሸንፈው ነው እንደኛን መጥተው የሚያገኙን ብለው መልስ ሰጡ ይሄ እንግዲህ በጣም ታሪካዊ ወኒና ጅግንነት የተሞላበት መልስ ስለሆነ አላህ በቁርአን ቀርጾ አመጣው ራሱን ነብዩ ያሏትን መግለጫዋን ማለት ነው እዚህ ይقول ለጓደኛው ለባልደረባው ባለ ጊዜ እን ማዓና አላ አላህ ከኛ ጋር ነውና በምንም አይነት ያገኙናል ብለ አትፍራ አትዘን ብለው አጽናኗቸው አቡበክር ማአን ነው አቡበክር ይጨነቁ የነበሩት ለራሳቸው ሳይሆን ለነብዩ ነው ምክንያቱም ነብዩ ተገደሉ ማለት አለም ጨለማ ውስጥ ወደቀ ማለት ነው ስለዚህ እኔ እኮ ለእኔ አይደለም የእርስዎ መሞት የዓለም ሞት ነው አሏቸው ስለዚህ እኔ ፍዳሁኝ እርሰዎ ቢድኑ ደስታውን አልችለውም ግን እርስዎ የጠፉ እንደሆነ አለም ጠፋ አሏቸው አብሽር ሁላችንም አንጠፋም አሏቸው ምንም ችግር የለም እና እዚህ ላይ እዝ የቁል ሶሀይብ ላ አላህ አላህ ቢነስ ቁርአን የመሰከረላቸው አቡበክር ናቸው እዚህ ላይ መገንዘብ ያለብን ነገር ሌላው ሶሃባ አሁን ያው በዛሂር ሸሃደትን ተቀብሏል ነቢዩ ጋር ተባብሯል ሶሃቢ ነው የተወሰነ ደቂቃ እንኳን አምኖ ከነቢዩ ጋራ የተገኘ ሰው ሶሃቢ ይባላል ግን በቁርአን እውቅና አልተሰጠውም ሌላው ስሙ ተጠርቶ ማለት ነው ብቸኛ በቁርአን እውቅና የተሰጠው አቡበክር ሲዲቅ ነው ማለት ነው ኢዝ ያለ ስለዛ አለ ስለዚ አቡበክርን በመጥፎ የሚጠረጥር ሰው ሻዎች እንደሚሉት ማለት ነው እሳቸውን መጀመሪያ ጥሩ ሰው ነበረ ግን ኋላ ስልጣን አታለለውና ና አቡበክና ኡመር ተመሳጥረው አልይን ወደ ጎን ጥለው እነሱ ስልጣኑን ቀሙት ብለው የሚወነጅሉና የሚያሙ ሰዎች አሉ የዛ አይነት እንግዲህ ጥላቻ ተማደሩ የተነሳ ጧቁተይ ቁረሽ ይሏቸዋል ማ ነው አቡበክርና ኡመርን የቁረሽ ጣዖቶች ብለው ነው የሚያወግዟቸው ሙስሊም የሚሉ ሰዎች ስለዚህ ተኢማን ራሱ ያወጧቸዋል ሙእሚኖች እንዲያልሆኑ ሙሽ ሶቢ ተኢማን እንደለላ እነሱ ፍርሷ ቢያገኙ በመቃብሩ አውጥተው ተነብዩ ጉርብትና ነጥለው አስከሬናችንን እናቃጥላለን የሚሉ ሰዎች ናቸው ሻ ማለት በዚህ ደረጃ ነው ጥላቻቸው ማለት ነው አላህ ግን ስብናሁ ወተላ ኢድ የቁሉ ይሄ አለ መሰከረ ሶባዋን አላህ ሶሃቢ ነው ብሎ የመሰከረለት ሰው ከሱ በላይ እንግዲህ ማን እውቅና ሊሰጠው የሚችለው ይሄ ሰው የሙሚን ካልሆነ ደግሞ ማን ነው ሙሚን ሊሆን የሚችለው ሌላው ምን ማረጋገጫ አለው አቡበክር ብቸኛው ሰሃባ በረበል ዓለሚን የተመሰከረላቸው ናቸው ስለዚህ አቡበክር እንተ ኢማን ወጥቷል ብሎ የሚጠረጥር ሰው ቢነሱ ህዚህ አያት ካፊር መሆኑ ይረጋገጥበታል ለምን ሊአነሁ ከዘበ ላህ አላህ ለነቢዩ ካፊሩን ነው እንደ ባልደረባው እያለሚያወድ ሰው ያ ብቸኛው የጭንቅለት አብሮት የነበረው ባልደረባው እያለ ቃለ ምልልሳቸውን በቁርአን የቀረጸላቸው ሰዎች ይህ ሰውየ ኢማን የለውም ካኢን ነው ከተባለ ማን አሚኑ በአለም ላይ ሊገኝ የሚችለው እና ኢድ የቁል ሊሳቢ ለባልደረባው ባለ ጊዜ ላተህዘን አባበክር አትዘን አሏቸው እናላሀ ማአና ምክንያቱም አላህ እኛ ጋር ነው ይሄ ደግሞ ተዛ በፊትም ተረጋግጧል እሳቸው አቡበክር ራሱ የሚያውቁት ጉዳይ ነበር ተበቴዳ በወረደች ጊዜ የአቡ የኡሙ ጀሚል የምትባል የአቡ ለሀብ ያጎታቸው ሚስት በጣም ጥጋበኛ ና ሸረኛ ሰው ነበረች ስለዚህ ተበቴዳ አቢ ለሀቢን ወተብ ማአቅናአንሁ ማሎ ማከሰብ ሰየስላ ናረን ዛተ ለሀብ ወምራአቱ ሀማለተልሀጦ ብሎ እሷን እስተባሏ የጀሃንም እድም መሆናቸውን አላህ አረጋገጠባቸው ያነ እንዲህ አይነት ቁርአን ወረደባችሁ ሲባል ሳት ለብሳ ሳት ጎርሳ መጣ የባለስልጣን ልጅናት የባለስልጣን ሚስትናት እና ጋበኛ ስለነበረ አለሎ ዲንጋ ይዛ የታ አለ ያንን የሚሰድ በይ መሐመድ ይያለች እየዘለለች መጣች እዛ ሐረም አከባቢ ነብዩ አለይሂ ሰላቱ ሰላም ጠዋፍ አድርገው ቁጭ ብለው አቡበክር በክር ጋራ ይገኙ ነበር ቁርአን ይቀሩ ነበር ይቺ ሴት በጣም እንደብዴት አድርጓት እየጮህች በአሽከሮቿ ታጅባ መጣች በመትመጣ ግዜ እቺ መናጥ ይመጣች አረሰላት ትንሽ ሰወር እንበል ሲሏቸው የትማት ሰወርም ቁዝ እንበላት አታገኘንም አሉ ሰሃብ ላይ ቁጭ ብሎ መጥፎ ላይ ማለት ነው መጣችና አቡበክርን አገኘች መጀመሪያ አባበክር አይነ ሳሂቡ ከለዚ የሽቲሙን ያለች ያ የሚሰድበኝ ጓደኛ የት አለ በምትል ጊዜ አቡበክር ገረማቸው ይኸው አታይም እንዲ አሏት አንተ ደግሞ ምን ትቀልድ ያለ እየጠየኩ እንግዲህ ለሳቸው የመጣው አለሎ ለሱ አንተ ደግሞ ትሳለቅብኛለህ የት አለ ነው ምል ይኸው ይላሉ የለም አታይም አሁን ባገኘው ኑሮ አለች በዛ በተሳደበበት አፉ በዚህ አለሎ ነበረ ጥርሱን ማረግፈው ግን ምን ይሆናል አላገኘሁትም ብላ ድንጋውን ውረራ አህደች ላተራኒ ያለው አታየኝም ትድክም እንግዲህ አላ ስብን ወተላ እዙ መጥዋፍ ላይ ሜዳው ላይ ቁጭ ብለን አብረን ልታየኝ እንዳልቻለች አውቀሃል አሁን ግን ትንሽ ደግሞ የተሻለ ሰበብ ነው ባይሆን ትንሽ ዋሻ ውስጥ ገብተናል በአንድ በኩል ጠልሎናል ስለዚህ ያንን ቆርሶ ያበቃ አንተ ደግሞ አሁን እንደገና እዚህ ያገኙናል ትላለህ ብለው ተቆጧቸው ማለት ነው ያነ እኔ እኮ ለእኔ ብዬ አይደለም እርሰው እንዳይጠፉና አለም እንዳይከስር ብዬ ነው በዛ መልክ አላ ስብን ወተላ የረዳውና የተዋበው መሆኑን እያወቃችው አሁን እንደገና እናንተ ወፊ ለትግል ውጡ ስትባሉ መንጠባጠባችሁ ለማን ተብሎ ነብዩ ደጋፊ ልታሳጡ ነው አይምሰላችሁ እሱን ምንጊዜም ቢሆን እስከ መጨረሻ ግቡ እስከሚደርስ እደግፈዋለሁ ወረዳዋለሁ ፈአንዘላ አላሁ ሰኪነተሁ አለይህ ያንን ተአምር ካዩ በኋላ አቡበክር ነቢዩም አለህ ስላት ወሰላም ሰኪና ወረደላቸው ማለት የመንፈስ እርካታ ማለት ነው ያሁሉ ጥላት እንደዛ እያንዣበበ አካባቢውን ቀውጤ አድርጎ ብርበራው እየተጧጧፈ እያዩ እየሰሙ ምንም እንደማይነኩ እንደማይገኙ አወቁና መንፈሳቸው ረካ ይላል ወአየደው ቢጅኑድ ለንተረውሃ ግን ከእናንተ የሆኑ ሀይሎች የሉም ማለት እንጂ እናንተ የማታዋቸው ሌላ ሰራዊቶች እንዲከቡትና እንዲያጅቡት አድርግ ያለሁ ይላል መልአኮች ነበሩ እነሱ ይጠብቁታል አሁንም ከፈለግኩኝ እንግዲህ የምድሮቹ ሰነፎችና ፈሬዎች ወደ ኋላ የምትሉ ከሆነ የሪያሴን ሀይል ልካለሁ የዛለታ ጋሩ ተውረ ላይ እንደላኩና እንዳስጠበቅኩት አ ስብ ተ ወጃአለ ከሊመት ለነ ከፈሩ ሱፍላ በዛ ጊዜ የነዛን የካሃዲዎችን ውሳኔ ቃል ወራዳ አድርጎ ጣለ አድርጎ በነሱ ውሳኔ በዛሬ ለት በቃ ተረሽኖ ያድራል ተብሎ ሙጠፈቅ ለይ ሆኖ ነበረ ያንን የመልቴዎችንና የግፈኞችን ውሳኔ አመከንኩት ይላል አ ስ ተላ ወከሊመቱ ላ ልዑልያ የአላ ውሳኔ ቃል ግን ከላይ ሆነ እና ለነንሱሩ ሩስላና ወልዲን አመኑ ፊል ህያት ድንያ የሚለው ውሳኔ የበላይነቱ ተረጋገጠ እነሱ ግን ያን ሁሉ ጎረም ሳሰልፈው ዛሬ ያልቅለታል ያሉት ከሸፈና ወባዶቸውን ቀሩ ይላል ወላህ አዚዙን ሐኪም አላምን ምን እንደዚህ ነው ጥላቶቹን አሸናፊ ነው በፈለገው መልክ ያመክናቸዋል እንደገና የሚያሸንፍበትንም ዘዴ ደግሞ ያቃል በጥበቡ ሰዎች በጠበቁት ቀርቶ ባላሰቡት በኩል ያሸንፋቸዋል ያሸንፋቸዋልና ስለዚህ ታገሩ ስላችሁ ለራሳችሁ ጥቅም ነው ራሳችሁ ብታደርጉት መልካም ነው በዱንያም ነስር ታገኛላችሁ የበላይነት ትቀዳጃላችሁ ነጻ ትወጣላችሁ በአኸራም ደግሞ የጀነት ልፍርደውስን ትወርሳላችሁ ያን ሳታረጉ ብትቀሩ ግን የኔ አላማ ባለቤት አቶ ወደቀ ማለት እና። ያ እንደማይሆን ቀደም በታሪካቸው አሳይቻቸዋለሁኝ በማለት ቅስቀሳ አደረገ እንፊሩ ኪፋፈ ቃላ ስለዚህ ለራሳችሁ ስትሉ በአላህ መንገድ ለመታገል ከባዲም ቀላልም መሆናችሁ ተንቀሳቀሱ ባላችሁበት ሁኔታ ይላል እና ማቄን ጨርቄን አትበል ምክንያት አትደርድር ሙእሚናይ ብልሃል አይደለም አዎ ላመንክበት ጌታ አላማ ማንም ሰው የተለያየ ምክንያት መደርደር የለበትም ከባድም የሆነ ክብደቱን ያው ተቋቁሞ ቀላልም የሆነ ቅሌቱን ተቋቁሞ በዚህ ኢላማ ላይ መሳተፍ ግዴታው ነው አለ ማለት ምንድ ነው ሹባነን ወሸባባ ማለት ነው እና ሺበን ወሹባና ፊቃለን ማለት የእንፊሩ ኪፋፈን ማለት ቀላል ሁናችሁ ከባድም ሁናችሁ ማለት ወጣቶችም ሁናችሁ ሽማግሎችም ሁናችሁ ክተት ማለት ነው አጠቃላይ አንድ ወንድ ልጅ እንዳይቀር እንደሚባለው በአገር ላይ አንድ አደጋ ሲመጣ ማለት ነው እና ማንኛውም ሰው ደካማን በድክመቱ ብርቱን በብርታቱ ሁሉም መረባረብ አለበት እስላምን ለመታደግ ከአሁን በኋላ ማንኛውም ሰው ፊሰቢል ላለ ትግል በሚጠራ ጊዜ እኔ ህመምተኛ ነኝ እኔ ሽማግሌ ነኝ እኔ ስንቅ የለኝም እኔ ትጥቅ የለኝም

ሽማግሎችም ብትሆኑ ወጣቶችም ብትሆኑ የምትጋልቡት መጓጓዣ ቢኖራችሁም በእግረኛም ብትሆኑ እና ፊልመንሸጢ ወለመክረህ እየከበዳችሁም ቢሆን እየመረቀናችሁም ቢሆን በማንኛውም መልኩ ለአላማ መውጣት አለብህ እና ስንቅ ያለህም ብትሆን የለለህም ብትሆን ትጥቅ ቢኖርህም ባይኖርህም ግን አጠቃላይ የአላማ ጉዳይ ነውና ወገንን ለአደጋ አሳልፎ መስጠት የለም ይላል እና ይህ ሆነው አጠቃላይ እንግዲህ የጥላት ሆ ብሎ በሚመጣበት ጊዜ ማለት ነው ጥላት የተወሰነ ሀይል ከሆነ ከአንተም የተወሰነ አቻ የሆነ ሀይል ትልከህ በዚ ልትቋቋመው ትችላለህ ግን ነፊረልአም የሚባለው ክተት የሚታወጀው ብዙ ጊዜ በተወሰነ ሀይል የማይገደብ ጥላት በሚመጣበት ጊዜ ነው ማለት ነው ወጃሂዱ ቢአምዋሊኩም ወአንፉሲኩም እንደገና ደግሞ ትግል ማለት በነፍስ ብቻ ሳይሆን ገንዘብንም ይጨምራል ማለት ነው ገንዘብ እንዳውም ትልቅ ሚና መጫወት ያለበት በቅድሚያ ገንዘብ ነው እና ገንዘቦቻችሁን ለታጋዎች ትጥቅና ስንቅ በማዘጋጀት ሁላችሁም መቸርና መለገስ አለባችሁ እንደገና ደግሞ ነፍሶቻችሁንም ካስፈለገ በራስ በአካላችሁ መሳተፍ አለባችሁ እንጂ እስላምን ለጥላት አሳልፋችሁ መስጠትና ነብዩን ማስጠቃት አይጠበቅባችሁም ይላል ዛሊኩም ኸይሩን ለኩም ይሄ ዛሊኩም ኸይሩ ለኩም ይሄ እኔ የነገርኳችሁና የመከርኳችሁ ነገር ለእናንተ የተሻለ አማራጭ ነው ፊ ዱኒያ ወልአራ ኢንኩንቱም ተዕለሙን የምታቁ ከሆናችሁ ይላል እንግዲህ ሰዎች ብዙ ጊዜ ጦርነት የሚባል ነገር አይወዱም ያው ገፍቶ ሲመጣባቸው እንጂ ምክንያቱም ጦርነት ብዙ ችግር ነው የሚያስከትለው ሰውን ያው ይቀጥፋል ንብረትን ያወድማል አገርን ያቃጥላል ውድመት ነው የሚያስከትለው ምርኮ መማረክ አለ አካል መጉደል አለ ጠቢዒ ነው ሰው ጦርነትን ቢጠላ አያስገርምም ግን የባሰ ነገር ከመጣስ የባሰውን ነገር ለመገፍተር ሲባል በጦርነት የሚደርሱ ጉዳቶች እንደ ቀላል ይታያሉ ማለት ነው ለምሳሌ በህልውና በማንነትህ ላይ ሲመጣ ጥላት አገርህን ሊቀማህ ከመጣ ከዛ በላይ ደግሞ ሃይማኖትህን ሊገፍ ከተነሳ ምኑ ነው የምትኖረው ማለት ነው ከዛ በኋላ ሃይማኖት አልባ ሆነህ ወይም አገር አልባ ሆነህ ክብር አልባ ሆነህ መኖር መኖር አይባልም ማለት ነው ለዛ ለዓላማ መውደቁ ነው ክብር ራሱ የሚሰጥህ ስለዚህ ፊሰቢልላህ በአላህ መንገድ በነፍሶቻችሁም በገንዘቦቻችሁም ለመታገል ተረባረቡ ይላል ዛሊኩም ኸይሩ ለኩም ይህን ማድረጋችሁ ለእናንተ ይጠቅማችኋል ይመረጣል ግን ለጊዜያዊ በሰላም ይኖርኩ መስሎ ተጥላት እግር ስር ወድቀህ ብትልፈሰፈስ የዳንኩኝ ምሳልህ እንጂ ለውርዴት ነው የተጋለጥከው በዱኒያም በአኼራ ማለት ነው ያ ከሚሆን ዋዓሳ አንተ እንደሚለው ሌላው ቦታ አንድን ነገር ልትጠሉ ትችላላችሁ ለጊዜው ወኸይሩ ለኩም ግን በዘለቄታው ያ ነገር ጠቃሚ ሊሆን ይችላል ዋዓሳ አንቱ ሒቡ ደግሞ አንድን ነገር ለጊዜው ልትወዱ ትችላላችሁ ዋአሳ እየኮነ ሸራ በተቃረኑ ደግሞ መጥፎ ሊሆን ይችላል አላህ ግን ወላሁ ያዕለም ወአንቱም ላ ተዕለሙን አላህ በእለቱም ሆነ በዘለቄታው የሚጠቅማችሁን ያውቅላችኋል ጌታ ይበጃችኋል ያላችሁ ነገር ለጊዜው ቢከብዳችሁም እንኳ እናንተ ነፍስያና ሰይጣን ምክር ተቀብላችሁ የጌታን ትእዛዝ ወደ ጎንትታችሁ እንትማላታችሁ ለኪሳራ ነው የሚዳርጋችሁ እኔ ያልኳችሁንና የመከርኳችሁን ተቀበላችሁ ግን በዱንያም ነስርን ታገኛላችሁ ኸኒማ ታገኛላችሁ ሲያዳ ታገኛላችሁ በአኸራም ደግሞ ሸሃዳም ከሆናችሁ የሸሂድ ደረጃ ታገኛላችሁ ከነቢይ ቀጥሎ ነው የሸሂድ ደረጃ እንደገና ጀነት ልፍርደውስን ተወርሳላችሁ ይህንን ለማገኘት ጠጥቃችሁን ጠበቅ አድርጋችሁ መጋፈጥ መቻል አለባችሁ ይላል ለውካና አረዶን ቀሪባ ይህ አሁን የተሰጣችሁ ግዳጅ ቅርብ የሆነ ሸቀት ቢሆን ኑሮ እኮ ወሰፈረንቃሲዳ እንዲሁም ደግሞ በቀላሉ ሊደረስበት የሚቻል ጉዞ ላይ ቢሆን ኑሮ ማረካው ለተበዑክ በቀላሉ ይከተሉህ ነበር ይላቸዋል ወላኪም በዑደት አለህም ግን ፈታኝ የሆነው ረጅም ጉዞ ስለራቀባቸው ሁላቸውም ከበዳቸው አንዳንዶቹ አላ የወፈቃቸው ብቻ ሲቀሩ ማለት ነው ማለት ምንድ ነው የ አያት የወረደው በአጋጣሚ በተቡክ ዘመቻ ሰመን ነው ተቡክ ዘመቻ የመጨረሻው የነብዩ ዘመቻ ነው አለይሂ ሰላቱ በአካል የመሩት ዋናው ዘመቻ የመጨረሻ መደምደሚያው ተቡክ ነው ስለዚህ ወደ ተቡክ ዘመቻ ውጡ በተባለ ጊዜ ከማንኛውም ጊዜ የበለጠ ሰዎች ከበዳቸው ወደ ኋላ ተንጠባጠቡ የተለያየ ምክንያት መፍጠር ጀመሩ ያነ ያ አላህ Subhanahu Wa ትዛዙን ደሞ አጠበቀ ማለት ነው ማንም ሰው እንዳይቀር ደካማ ብርቱ ሽማግሌ ጉልበተኛ ጉልበት የሌለው የሚባል ነገር የለም ሁላችሁም ነፍሳችሁን ገንዘባችሁን አስተባብራችሁ መሄድና መሳተፍ አለባችሁ ይህን ማድረጋችሁ ለእናንተ የተመረጠና የበለጠ ነው አለ ይህን ሁሉ ቅስቀሳ እያደረገም አንዳንዶቹ አላ ያልወፈቃቸው አሁንም መቅረትን መረጡ ያነ የምን አላ አላ ስብን ሲተቻቸው ለውካና አረዶን ቀሪባ እስከ ዛሬ የመቅረትና የመስነፍ አዝማሚ ያልታያቸውም ጭምር ነው አሁን የመቅረት ሁኔታ የታየባቸው ምን አለ ነው አረዶን ቀሪባ ቅርብ ሸቀጥ ቢሆን ኑሮ እስከ ዛሬ የሚደረጉት ዘመቻዎች እዙ ጎረቤት ለጎረቤት ነው አረብ ለአረብ ነው ተክልሉ ርቀው አለሄዱም ከልጅ አልአረብ ውስጥ ነው ነበረ ወደ ቡብ ይሄዱ ወደ ሰሜንም ወደ ሚዝባብ ተዝተ አረብ ደሴት አልወጡም ነበር ስለዚህ እስካሁን አላህ Subhanahu Wa Ta'ala እንደሚሰጣቸው አይተዋል ብዙዎቹ ስለዚህ በሄዱበት የግንባር ሁሉ ዲል እየቀናቸው ስለሚመጣ ደሞ ብርቱ ኃይልም እንደሌለ ስላወቁ ብዙዎቹ ከኒማ እንዳያመልጣቸው ነበር ለካ የሚሄዱት ማለት ነው አሁን ግን ማዕረካው ጦር ሜዳው ተቀየረ ማለት ነው አንደኛ አቻ ያልሆነ በጣም ኃይል የተሞላበት አቅጣጫ ነው ተቡክ ማለት የዛ ጊዜ ክልሉ የአረብ ክልል ቢሆንም በሌላ ግዛት ስር ያለ ነው በቀይ ግዛት ተይዞ አውሮባውያን ናቸው የሚገዙት ሻምን በሙሉ ኡርዱንን የተቡክ ድረስ ራሱ የምስራቅ አውሮባ ገዥ ነበረ ቄሳር የሚባል የሚገዛው ማለት ነው ስለዚ አውሮባውያን ተጥንት ጀምሮ ስልጣኔ ያላቸው መሳሪያ ያላቸው ብዛትም ነበራቸው ያንን እንግዲህ የአይለም አባዋራ የሚባል ሀያል ናቸው በዛ ጊዜ እነዛን ሀያሎች ነው ለመጀመሪያ ጊዜ አላ ስብን ወተላ ሂዶ እንዲዋጓቸውና ቢያንስ የአረቡን ክልል እንዲቀሟቸው ወደ አገራቸው እንዲመለሱ አዘዛቸው አላ ስብን ወተላ ለምን ይሄ ነገር በነቢዩ አመራር ካልተሰበረና ካልተደፈረ ወደፊት ማንም ሀይል በቀላሉ ሊሰብረው እንደማይችል አውቋል አላ ስብን እና አውሮፓውያን የዓለም ሀያል ናቸው በዛ ጊዜ ሁለት ናቸው የዓለም ሀያላን በዛ ጊዜ አንደኛው ኪስራ የሚባለው ነው መንበሩ ያው ኢራን ላይ ነበረ ኢራቅን ይዞ ታቹን ተጠምጥሞ ኒ ኸሊጆችን ተታች ቆርሶ የመንን በሙሉ ይገዛ ነበረ እነዚህኞቹ ደግሞ በላይኛው ክንፍ አልፈው ሉብናንን ሱሪያን ፈለስጢምን ይህን ተቡክንም ተስዑዲያ ገብተው ማለት ነው ይህን ሁሉ ይገዙ ነበር ሁለት ሀያላን እያንዣበቡባት ነው ኸልጅን በዛ ሰዓት ማለት ነው ስለዚህ ነብዩ ይሄንን እንትን መስበር ነበረባቸው እሳቸው እያሉ ይሄንን እሳቸው ካልተጋፈቱት ተዛ በኋላ እንደገና በቀላሉ ምክትል የሆነ ሰው ተክልሉ አልፎ ሀያላኖቹን ሊቋቋም አይደፍርም ያን ነገር እንደሚቻል ራሳቸው እንዲያሳዩ ነው አላህ አዘዛቸው ስለዚህ እድሜያቸውም እንዳለቀ ስለሚያቅ ፋታ የሚሰጥ ነገር አይደለም መሄድ አለብህ የሄደ የቀረ ይቅር አንተ ውጣ ይሄ የመጨረሻ ተልኮህ ነው ብሎ አዘዛቸው አላሁ ስብን እና ያነ እንግዲህ እሳቸው ከተታውጀው ወጡ በሚወጡበት ጊዜ ሰዎች የተለያየ ባህሪ ታየባቸው ማለት ነው እስከዛሬ የመቅረት ፍላጎት የሌላቸው ሁሉ መቅረትን መረጡ የተለያየ ምክንያት መደርደር ጀመሩ እርግጥ ነው አብዛሃኛዎቹ ሰሃቦች ተከትለዋል የመጣው ብለው ማለት ነው እና ለውካነ አረዶን ቀሪባ እስከዛሬ እንደተለመደው በቅርብ አካባቢ ወጣ ብሎ የአንድ ቀን መንገድ የሁለት ቀን ተጉዞ የተወሰኑ ዘላኖችን ወግቶ ግመሎችን ማርኮ መምጣት ቀላል ነው እንደዛ ቢሆን ኑሮ አሁንም የሚቀር ሰው አልነበረም አለ አላ ስብን ምክንያቱም ትንሽ ዋጋ ከፍሎ ብዙ ትርፍ እንደሚያገኙ ስለሚያውቁ ወሰፈረን ቃሲዴን ማለት ሙተወሲጧ መንገዱም ደግሞ ቅርብ ብዙ አያዴክም ቢሆንላቸው ኑሮ የሄዱ ነበረ አሁን ግን የወር መንገድ ነው የሚጓዙት ጥላት የበቃ የነቃ ነው ያ እስተመጨረሻ ታጥቆ ተዘጋጅቶ እየጠበቀ ነው እነሱ ወር ተጉዘው በመንገዱ ብቻ ጉልበታቸው በሙሉ ተልፈስፍሷል ስንቃቸው አልቋል እዛ ሲደርሱ በቀላሉ እንደሚበሉ ነው የተሰማቸው ማለት ነው ስለዚህ ይሄ ነገር ትልቅ ዋጋ እንደሚያስከፍል ገባቸው በሰው ስሌት እውነት አላቸው እንግዲህ አውሮፓውያን ሀያላንን ወር ተጉዘ ግዛት እንደገና ከፍታለሁ ማለት ፈታኝ ነገር ነው ማለት ነው ይህ እንደተለመደው እንግዲህ በቀላል ጉዞና በትንሽ ሀይል የሚደፈር ቢሆን ኑሮ ብዙዎቹ አይቀሩም ነበር ግን ነገሩ ከበድ ሲልባቸው ጊዜ ሁሉም የተለያየ ምክንያት መፍረጅ ጀመሩ ይላል ወላኪን በዑደት አለይሁም ሹካ ፈታኝ የሆነው ተመዝማዛ ረጅም ጉዞ አስጨነቃቸውና አስፈራቸው ወሰያህሊፉ ነቢላህ ስለዚህ ነገሩ ፈታኝ ስለሆነ ሁሉም አብዛኛዎቹ አንተ ዘንዳ እየመጡ በእኔ ስም ይምሉልሃል ይላል ምን ብለው ነው የሚምሉት ለውስተጧና ለከረጅና ማአኩም እኛ ብንችል ኑሮ እርሰው ጋራ እንዘምት ነበረ ዳሩ ምን ይሆናል እኔ ልጀታሞ በነፍስ ነው ይልሀ እኔ ደግሞ ሚስት የልትወልድ ዛሬ ነገ እያለች ነው ትላለህ ማለት ነው ያ ደግሞ ቤቴ እነቡዩተና አውረቱን ይላል እና ቤቴ ዳርቻ ላይ ነው ዱርዬ በአንድ ጊዜ የሚዘርፈው ነገር ነው ይላል ሁሉም የራሱን ምክንያት እየፈጠረ መንጠባጠብ ጀመረን። ስለዚህ እነዚህ ሁኔታዎች እንግዲህ አላ ስብንሁ ወተላ ነው በአጭሩ እየገለጠልን ያለው የሚቀጥለውን በቀጣውን እንመለስበታለን ወሰለ ላሁ ሰለም አለነቢይ ይላልጋ